መቼም ናሆም ውስጥ ጸጸት አይኖርም፣ መራራት ማዘን አይኖርም። ይቺን አይኗን የማያይ ልጅና ያችን ገጠር ያስወጥቼ ፍቅሬን ይዤ ልጆች ወልደን እንኖራለን። ሁሌም ማስመሰልን እንዳትተው ናሆም። አንተም መልአክ አድርገው ማየታቸውን ማቆም የለብህም። ይሄ ዘፈን አባቴን ያስታውሰኝ። ሳስበው ግን አባቴ የሞተ አይመስለኝ። ቃልዬ ምን ሆነሻል? አልቅሰሻል አይደል? እባክሽ አትደብቂኝ። ወይም ስራ ቀርቼ እዛ የምትወጃት መናፈሻ ልውሰድሽ እንዴ? አንቺናና ስሚናና እንዳትኖር አድርጎ ለአንድ ቀን ስሜቱ ሲል ደስታ ውበቷን ያጠፋዋል። ተይ እንጂ ፍቅሬ፣ እንዴ እንደዚህማ አትበይ። እኔ ከጎንሻለሁ። ሁሉንም ነገር ተባብረን እናልፈዋለን። ደግሞ ታውቂያለሽ አይደል ለአንቺ ያለኝ ፍቅር ምን ያህል ጥልቅ እንደነበር ታውቂያለሽ አይደል? በፈጠረክ ተወኝ እንዴ። ሁሉም ነገር በምፈልገው መንገድ ሆኖልሃል አይደል እንዴ? ስለዚህ እባክህ በቃ ተወኝ ልኑርበት። ላይ ቃልዬ እንዲህ እያልሽ ትፎግሪኛለሽ አይደል? የምሬን እኮ ነው ሰኒ። ለምንድን ነው የማታምነኝ? በይ እኔ ለራሴ ብዙ ስራ አለብኝ። ልብስም አጥባለሁ። ዛሬ ደግሞ አደይን አስከፍቻታለሁ። መካስ አለብኝ። አደይ የሚጸጸተሽን ነገር አታድርጊ። ተነስተሽ ውስጥ ገብተሽ ተኝ። ናምታኛ ተነሽ ነይ። እና አይኔ እያየ በሀገር ጸብ ገደሉት። እያየው የወንድሜ ደም ወርዶ አለቀ። አይበቃኝም አደይ፣ ታውቂያለሽ አይደለ አንድ ነገር ብታደርጊ በልጅሽ ህይወት መፍረድ እንደሆነ። ስለዚህ ከኔ ጋር የነበረሽን ጣፋጭ ህይወት ብትመልሽ ይሻልሽ። እንዴ ሰኒ ምን ነው ባንዴ ስሞትልሽ? ሰኒ አንዴ ብቻ ጨምሪልኝ። ለምን ታቋርጭብኛለሽ? ወይኔ አላልኩሽም? አንድ ስራ ሳልሰራ ተጠራው እንጂ ቃል እንዴ እንደዚህ ማተበይ ይከፋኛል። ካንቺ ውጪ እኔ ሌላ ልጅ ምን አለኝ?